ይቻዘን ማብራሪያ እንደሚከተለው ማቀርባለሁ። በፍትህ ሚኒስትሩ በኩል ስለ ተከሳሾቹ የግል ሁኔታ ስሉ ነገሮችን የነገረን ሲሆን አገር ያወቀው ጻህየ መከለ ሚኒስትሩ ነው የሚጠይቀው ተራጅተው ያደረሱበት በቂ ጊዜ የለኝም። ሳንከሳን ኢትዮጵያ ባጸደ የተፈጸሙ ወንጀሎች ተብሎ የተወሰኑት ወንጀሎች ባስገዳጅ ሰውን የመሰወር ወይም ኢሰብ ይታገድም በሕግ አውጪ ክፍልም ሆነ በማለት ይደነግጋል። የተደነገገው እንደተጠበቀ ሆኖ በዚህ አንቀጽ ርዕሰ ብሔሩ ሞት እነዚህ ድንጋጌዎች የወንጀል መንግስት ሊኖረው የሚገባውን ቁርጠኝነት የክስ ማቋረጡ የህግ ድጋፍ የሌለው የተከበረው ምክር ቤት የህግ መንግስት ልደት መቼት መግለጽ ያስፈልገኛል። ፈጽሟል ተብሎ የቀድሞ የደርግ መንግስት ከፍተኛ ባለ አሳሳቢ ነገራቸው ማናቸው መልኩ ከቅጣት እንዳያመልጥ ነው። ተው ቢሰወርም በይርጋ ይታገድ ግልጽ የህግ አውጪውንና አስፈጻሚውን ሂደት ማለፉን ግዴታ በማድረጋቸው ስነ ስርዓት ህግ ክስን ስለማንሳት ላይ መንግስቱ ተቀላይ አቃቤ ህግ ማዋቀር ተሽሯል። ይገባል ወይስ አይገባም በሚል ሆኖ የድንጋጌውንም ይዘት አሁን ያለውን የትግራይ ክልል ማለት ነው። አቃቤ ህግ ማቋቋም ያወጀ ቁጥር 940 ቋረጥ ውሳኔ ህገ መንግስቱን የሚጣረስ ትረት ይህን የመሰለ ስልጣን ለቋረጥ ውሳኔ የመሻርክ ያቀረብኩትን የሀቅ ካቢኔያቸው ያሳለፉትን ውሳኔያቸው በመሻር በዚህ ላይ የክቡር ጠቅላይ እንዲሰጡበት እጠይቃለሁ። ሁለተኛ ከነግ መካከል ድርድር እየተካሄደ ስለመሆኑ እውነት ከሆነስ ማን ድርድር ህጋዊነቱ እንዴት ይታያል? ተረጋግጠው ድርድሩ ግልጽና
በእውነት ያፋርን ያማራ ህዝብ ዘንድ የሚያ አሸባሪው ተነግ በሀገር ስቷል በተለይም በአፋር ክሎች ተከስተዋል። ኢትዮጵያና መላው ኢትዮጵያውያን ጋር መሆኑ የደረሰውን ውድመት ለማካካስና ሀገርን ለማዳን ሲሉ ከፍተኛ ቀውስ በመጨረሻም ዲፕሎማሲ ግንኙነት ምን ይመስላል? ያለው ተገቢነትስ? አመሰግናለሁ። አመሰግናለሁ ተከበሩ አፈ ጉባኤ ሆኖ የቆየውን የደቡብ ምዕራብ ኢትዮጵያ በርሶ የአመራርነት ዘውን መሆን ችሏል። ጨማሪ በክልሉ ብቻኛ የሆነው ሚዛን አማን ዓለም አቀፍ አየር ማር እንዲሁም ክልሉ በብዙ ቅርበት እንዲከታተሉትም ህዝቡ አደም ከተለው አቀርባለሁ። ተነው የክልል ልዩ ኃይል ያገር መከላከያ ችግር ጋር በመከላከል የራሱ ሚና አኖ ችግር እንድትዳረግ እና ለኔ የሚገዳደር ልዩ ኃይል መፈጠሩ ነው። መጠናከር በዚህ ወቅት አስመበተን የታደገ ቢሆንም አንድ ሀገር አቀፍ መከላከያ ስር እንዲ የክልሎች ከፌደራል መንግስት ጋር ይችላል። ስለዚህ የችግር እንዳጋጠመን የታሰበው ጠቅላይ ሚኒስትር ኢትዮጵያ አሁን ቱርክ የተባበሩት ግንኙነትና የጋራ ትብብር ነው። ነገር ግን ምንም እንኳን እኛ ኢትዮጵያውያን ላይ የማንደራደርና በዚህ ስለዚህ አሁን ሀገራችን
ማብራሪ አንድሰጡን ባክብሮት በመከተል አመሰግናለሁ ተከበሩ አፈጓይ ለምናነሳችሁት ያለ መስጠት በመካከላችን ከዚህ መከተል ባግራችን ደቁን የነበረ ከጎኑ ተሰልፎ በግን ማድረግ ሁለት ሺህ አስራ አራት ሆኖ የክልበት ርዕስ ዞን የሚኖሩ ጥቃት መፈት ከ350 ሺህ ይፈናቀለ ሴቶች ህጻናትን በከ መንግስቱን ዝምታና የመከላከያ ታን እየፈጠረ ስለሚገኝ ኢትዮጵያን በታደገ ይገለጽ አመሰግናለሁ መቀጠር የተከበሩ ዶክተር አብርሃም በርታ ክቡር ጠቅላይ ሚኒስትራችን ለስጠት በመካከላችን ስለተገኙ ቋሚ ታሪካዊ ጠላቶቻችን ሀገራችን እንደ ሀገር ለማቆ አካላት ብዙ ርብርብ ሲያደርጉ ወታድክ ሰላማ የተጠበቀ ዲሞክራሲያዊ ፌደራሊዝም ሀገር አንደኛ በአንድ ስትራችን አሁን የምናካሄደው ኢትዮጵያዊ በደስታ ተቀብሎታል ሰብም ሆነ በባስ በተለይ በዞን እና የህዝባችን ንቃተ ህሊና ከደረሰ በቂ አይደለም የነበረ ቢሆንም በመዋቅሩ በመሄደ ነው ለውጥ ሲባል እውነተኛና ተቋማዊ የሚሆን ለፈው 27 ዓመታት የሌላቸው ከመሆናቸው የተነሳ ከዲፕሎማቶቻችን የዲያስፖራዎች ዲፕሎማሲውን ለማቀ ዲፕሎማቶች ሹመት ያለፉትን የአሰራር ለባለ ስልጣናት የሰራን ከመሰል አዙሪት መስፈርት መደባዎቹ እንደተከ
የተከበሩ አፈጉባኤ ድሎችን በጉልህ ሆነ የነሱ ጥያቄዎች ምላሽ ለተላላክ ለአፍሪካ ህብረት የመረቀን ያባይ ግድብን ጀምረን ዛሬ እዚህ ቦታ ሀገራት ያላትን ለማሻሻልና ክብርና ሉዓላዊነት ይገኛሉ። ፖድካስት ተላላፍ በመከተል የሩበት ሁኔታዎች ይስተዋላሉ። እየተዳረጉ ይገኛሉ። አንዳንድ ቦታዎች ያለውን ንዝህን ዜጎች ከእስር የተደረገ ቢሆንም በመሰረ የተከበሩ ዶክተር ቶፊቅ አባ የሚያነሳቸው ጥያቄዎችን ማብራሪያ ለመስጠት ማይክሮፎን ጠጋ ያርጓትና በደንብ ይሰማል። አሃ እንደዚህ እንዲሁም ጥያቄዎችና አስተያየቶች መልስና ብሩ መሪያችን ጠቅላይ ሚኒስትር ዶክተር ጥያቄን እንደሚከተለው አቀረበ። ድንበር ከተሻገረ በኋላ ናይል ስለሚ የተፋሰስ ሀገራት የጋራ ንብረት ማለትም ሱዳን እና ግብጽ የሁለትዮሽ አግላይ ህጋዊ ተጠቃሚ እነሱ ብቻዊ ኢፍታዊና ማለትም ናይል ቤዝን ኢኒሼቲቭ የዘለቀ እልህ አስተምነት በሁለት ሶስተኛ ነው ተወስኗል። ሳይሆን ሁሉንም የናይል ነት ሀገራቸው በግዛታቸው በሚያልፍ የምትን ስምምነት
ግን ለተግባራዊነቱ ግራት ኢትዮጵያ ውስጥ ይሄንን የሚያጸድቀው ይሄ ውሳኔ ከተወሰነ ሊያከራክረን የሚችለው ናደርገው የኮኦፕሬሽን ፍሬምወርክ አግሪመንት ያ ሌሎችን የማግለል ይለበት ኮኦፕሬሽን ፍሬምወርኩ ደስራ እንድንገባ የሚቆምበት ሁኔታ ነውና ሁለተኛ ፎረም በ2000 የቀይ ባህር አካባቢ ማለትም ሳውዲ ሱዳን ጅቡቲ እንዲህ እንደምናውቀው የቀይ ባህር አካባቢ ትርታ እየተሰለፈች ግን የባህር ይጋት አገር አባላት ናቸው። ልበት ይህ አግላይነት ማመስገን ያት ነው አላህ ይስጥልኝ። እሺ ዶክተር ቢፍቱ መሐመድ አመሰግናለሁ። ዶክተር አብይ አህመድ አሊ ወጭ ምላሽ ስት ለተጎና ላጎና ጥያቄ የድሬዳዋ አስተዳደር ተር ሲጸድቅ እና እንዲሁም ለ38ቱ በገጠር ቀበሌ በግልጽ ባለመደንገጉ በተለይ ለሕግ አውጪው አስፈጻሚ መሆኑና እንዲሁም አንዳንድ እንዲሁም ክቡር ሚኒስትር ለአስተዳደሩ ካለው እና ኢኮኖሚ ፋይዳ ያደረገበት ጠይቃለሁ። የድሬዳዋ አስተዳደር
አስተዳደሩ ለሚያከናውናቸው ለዚህም ድሬዳዋ ሌሎች አካባቢዎች ፍትሃዊ የሆነ የፌደራል ጠይቃለሁ። አመሰግናለሁ። አመሰግናለሁ። በመቀጠል አመሰግናለሁ። አፈ ጉባኤ ቁጭ በኋላ ምላሽ ለመስጠት እን አቀርባለሁ። አንድ ሀገር እና አካባቢ እድገት ሰላም አለመረጋጋት ለማት ውስጥ እንዳይገቡ አድርጓል። አ ክልል ድንበሮች አካባቢ ድንበሮች የረጅም አመታትን የወሰደ በአካባቢው ላይ ያሉት መኖሩ ምክንያት ለማት ውስጥ ይሄም የሆነበት ምክንያት በተለምዶ ጎሳዎች አሉ። ህፃናት ይዘረፋሉ። ግድያዎች ይፈጸማሉ። በተለይ በቅርቡ ተደጋጋሚ ጥቃት ፈጽሟል። ይህንን ችግር በዛ እየሰራ ያለው ተጠኝ ፈልጋለሁ። ማንሳት ክልሎች አንዱ ነው። የእርሻ መሬት አለ። ወር ግን በኢንቨስትመንት ላይ ልማት ተደርጎ ሀገራችን ህዝብ ገንዘብ መዝረፍ ነው የነበረው። እነሳው
ኢትዮጵያውያን ገንዘብ ነው የተዘረፈው። ባንኮች አከባቢ በህዋት ዘመን ሁሉ እነዚህ ገንዘቦች እንድ ሁለተኛ ከማድረግ አኳያ አለ ኖይላ ኢትዮጵያ ውስጥ ኢኮኖሚ ዩኒት ዲስፓሪቲ የተሰጡት ሰዎች ነው የተሰራው። ጋምቤለ በሚመስሉ አካባቢዎች አካባቢ ሆነ ኢኮኖሚ እንዲመጣ ለማድረግ ፋሲሊቴተር ከመሆን ብቻ ወሮ ፖሊሲ በተለየ መንገድ ጥያቄን አቀርባለሁ። አመሰግናለሁ። በመቀጠል የተከበሩ አቶ አለው ክቡር አፈ ጉባኤ መልስ ለመስጠት በመካከላችን የሚከተሉት ናቸው። በመካከላችን ሊፈጠር የሚችል ፋይዳው የጎላ ነው። ድሉን አላገኘም። ተፎካካሪ ምን የታሰበ ነው? መንግስታት ለውጡን ተከትሎ በመካከለኛው ሁኔታ ተባይነት በደቱን ለመቀልበስ የሚሹ ወገኖች ብዙ ጥራዋል። ጃይ በለጠው ተማይ እንደሆነ ለማድረግ ሶስተኛ የለውጥ ሂደቱን ለመቀልበስ አሰብ ካቀጣጠለ ጦርነት የውጭ ኃይሎች ጫናና ጣላ አጀንዳ